አንፈራቱ ሰባ ሰገል ረኪቡ ሙህፃነ ህፃነ አንፈራቱ ሰባ ሰገል ረኪቡ ሙህፃነ ህፃነ ዘተወለለነ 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 ህፃን ዘተወለለነ። ክቡራን ተመልካቾቻችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ እያልን በዚህ በደሴ ከተማ ተገኝተን በተለይም ደግሞ በጦርነት ወቅት ባስቸጋሪ ሁኔታና ባስጨናቂ ወቅት ወገኖቻቸውን ሲረዱ የነበሩና በተለያየ መልኩ ቅዱስ ቤተክርስቲያንን ሲያገለግሉ የነበሩት ከነሱ ጋር ቆይታ እናደርጋለን። እንዲሁም ደግሞ በየቤቶቻቸው ገብተን ምእመናኑ የማህበረ ቅዱሳን አባላት ልጆች ማለት ነውና ከነሱ ጋር በመሆን ዛሬ በምን አይነት መልኩ በዓልን እንደሚያከብሩ ከነሱ ጋር ቆይታ እናደርጋለን። መልካም በዓል ይሁንላችሁ። የደሴ ጤና ሳይንስ ኮሌጅ መምህርት የሆኑት ሲስተር ዘነበች ቆርቹ የማህበረ ቅዱሳን የህክምና ባለሙያዎች በጦርነት ወቅት ስለሰጡት የህክምና አገልግሎት በተመለከተ ሲገልጹ፣ በንግስ በዓላት ላይ ጥሪው ተላለፈ። ከእስልምና እምነት ሁሉ ያሉ ወንድሞቻችን እህቶቻችን ጤና ባለሙያዎች ሁሉ ተሰባስበው የሚያምር ስራ ነው የተሰራው። እኛ እንግዲህ ጥሪው ከሃይማኖት አባቶች ሲደርስ ምንም ግንዛቤ የለንም። እኛ እዛ ምን ይኖር ምንም የምናውቀው ነገር የለም። እንግዲህ እግዚአብሔርን አጋዥ አድርገን ሁላችንም ያው ህሊናችንን ዳኛ አድርገን ወደፊት ነው የሄድነው እና እዛ ስንሄድ በቂ ነገሮች ባይኖሩም በቃ ባለን ነገር እንሰራለን ብለን ገባን። እኛ ስንጀምረው ብዙ ድጋፎች መምጣት ጀመሩ። በተለይ የግል ጤና ተቋማት ውስጥ የነበሩ ሰዎች በተለያየ መልኩ በመድኃኒትም በቁሳቁስም በተለያየ መልኩ ድጋፍ አድርገው ስራው ሊሰራ ይችላል። ብዙ እናቶችና ህፃናት ሌሎችም ተላላፊ ያልሆኑ በሽታዎች ስኳር፣ ደም ግፊት፣ HIV ጨምሮ የአእምሮ ህመም መድኃኒት የሚያስፈልጋቸው ሁሉ ነበሩ። እነዚህን ሁሉ መርዳት ተችሏል ማለት ነው። በርካታ እናቶች ማዳኔት ቻለበት የህክምና ስራ ውጤታማ እንደነበር አስረድቷል። አሁን ያው የጤና ስራ የቡድን ስራ ነው። በግል አንዳንድ ነገሮች ላነሳ እችላለሁ። በቡድን ስራ ነው የተሰራው። ምን ጊዜም የቡድን ስራ ስለሆነ የጤና ስራ እና በዚህ በየቤቱም የተረዱ እናቶች አሉ። ይሄንን ጥሪ ሰምተው በየቤቱም እርዳታ ያደረጉ የኛ ጓደኞች የጤና ባለሙያዎች አሉ። እነሱን ሁሉ አሰባስበን በሪፖርት ተሰንዶ ገና አላለቀም፣ እየተዘጋጀ ነው። በቅድም እንደጠቀስኩት የእናቶችና ህፃናትን አስቀድመን ከዚህ በተጨማሪ ደግሞ ሌሎችም ወንዶችም ሊሆኑ ይችላሉ፣ ህፃናትም ሊሆኑ ይችላሉ፣ አረጋውያን፣ ሁሉም ተላላፊ ያልሆኑ በሽታዎች የምንላቸው HIV ጨምሮ በደም ግፊት፣ በደም በስኳር ህመም፣ በሌሎችም የአእምሮ ህሙማን እነዚህን ሁሉ ያካተተ እርዳታ ነው የተሰጠው እና በቁጥር ደረጃ መጥቀስ የምንችለው በጣም እኛን አስጨንቆን የነበረው ወይም ደግሞ ቅድሚያ ሰጥተነው የነበረው የወሊድ እርዳታ ነበር እና በዚህ ከ60 በላይ እናቶች ወልደዋል ማለት ነው። የህፃናቱን ወይም ደግሞ ሌሎቹን አገልግሎቶች ያው በቁጥር መጥቀስ አሁን ትንሽ ይቀረናል፣ ያልተጠናቀቀ ሪፖርት ስለሆነ ማለት ነው። ስንጀምር ያንን ነገር ወይም ደግሞ እንደ ማስተባበር እኔ በማስተባበሩ ነበረ ስሰራ የነበረው። በሙያውም የማግዘው ነገር ነበረ። ጥሪ የቤተ ክርስቲያን ስለሆነ ወይም በሃይማኖት አባቶች ምክርና ክትትል የምንሰራ ከሆነ ምንም ነገር ቢመጣ በቃ እነሱን ያው ስላሉ እንቀበላለን፣ የሚመጣም ነገር ካለ የሚል በቃ በራስ መተማመን ነበረ እና ያንን በማድረጌ ደስተኛ ነኝ። እንደ ባለሙያ ደግሞ ምንድነው የተገነዘብኩት በዛ ሂደት ውስጥ በጤናው በኢትዮጵያ የጤና ዘርፍ ስርዓት ውስጥ ቁልፍ እሴቶች የሚባሉ አሉ እና በዚህ ባጭር ጊዜ ቆይታችን አንድ ወር ባልሞላ ጊዜ ውስጥ ስንጀምር ያው ህዳር መጀመሪያ አካባቢ ነበር የጀመርነው እና
የጤናው ዘርፍ ቁልፍ እሴቶች የሚባሉ አሉ። የመጀመሪያው ህብረተሰብን የህብረተሰብን ጤና ማስቀደም ነው። በእንግሊዝኛው ኮሚኒቲ ፈርስት የሚባል ነገር አለ። ከዚህ ጋር ርህራሄ፣ ቅንነት፣ አርአያነት፣ አለማድላት እንደዚህ የመሳሰሉት ያልተቀስኳቸውም አሉና በእነዚህ ባጭር ጊዜ ውስጥ እነዛን መገንዘብ ችያለሁ። እነዛን ነገሮች እንዲታዩ አድርገናል ማለት ነው። ይሄንንም የምለበት ምክንያት በተለያየ መገለጫዎች አሉት። ከበር ጀምሮ ያሉት ጤና ባለሙያ ሆኑት ሰዎች እንደ ጤና ባለሙያ ያገለግሉ ነበር። ሰዎችን ሲገቡ ምንድነው የምትፈልጉት ብለው ይዘው ከጤና ባለሙያው ጋር ያገናኛሉ። ጤና ባለሙያው ለሊትም ጨምሮ አንዲት ወጣት በጣም ወጣት የአዋላጅ ነርስ አለች ታናግሯት ይሆናል። ለሊት እየተጠራች በዛ አስጨናቂ ወቅት ለሊት እየተጠራች ታዋልድ ነበርና በጣም የሚገርም በቅንነት በርህራሄ ባለማድላት እና እነዚህ የጤናው ቀደም የተቀስኳቸው የጤናው ዘርፍ ቁልፍ እሴቶች የሚሉትን አንጸባርቀናል አሳይተናል። በዚህ የተጌጠ የተዋበ አገልግሎት ነው ያበረከትነው እና በጣም ደስ የሚል ጊዜ ነው ያሳለፍነው። ጨለማውና አስፈሪውን የጦር መንደር ሳይበግራት በርካቶችን ታድጋለች። በዚያ አማራጭ በማይገኝበት ወቅት 27 ኪሎ ሜትር ርቀት በእግሯ በመጓዝ በርካታ እናቶችን አዋልዳለች። ማህበረ ቅዱሳን ያደረገውን የነፍስ አድን ጥሪውን ተቀላቀልኩኝ በማለት የምትናገረው ባለታሪካችን ሲስተር እስከዳር አዝመራው ትባላለች። ያው እኔ ሳገለግል የነበረው ማህበረ ቅዱሳን ጥሪ ባደረገው መሰረት ደሴ ከተማ ላይ የተጨነቁ እናቶችን ስንረዳ ነበር። ያው መጀመሪያ ማህበረ ቅዱሳን ባለሙያዎችን ከማሰባሰቡ በፊት እኔን ሰፈር ላይ የሚያቆኝ ሰዎች ቤት ለቤት ይሄድኩኝ እናቶችን እገዛ ስናረግ ነበር። ያው ግን በማህበረ ቅዱሳኖች አማካኝነት በቤተ ክርስቲያን ጥሪ ከተላለፈ በኋላ ግን ደሴ ጤና ጣቢያ ላይ ባለሙያዎች ተሰባስበን እዛ ስራ እንድንሰራ ፍቃድ ተሰጡን። የሃይማኖት አባቶች አሉ፣ ሌሎች የሃይማኖት አባቶች ከኦርቶዶክስ እምነት ተከታዮች ውጭ የሙስሊም አሉ፣ ፕሮቴስታንት ካቶሊኮችም አሉ። ያው በበላይነት ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በጣም በበላይነት ሲሰራ ነበር። ያንን ጥሪ ተቀብለን ደሴ ጤና ጣቢያ ላይ ባለሙያዎች ተሰባስበን ሌሎችም የህክምና እርዳታዎች ሲደረጉ ነበር። ያው እኔ በሙያዬ ግን የወሊድ አገልግሎት ነበር ስንሰጠ የነበረው። በሰዓቱ በጣም ብዙ እናቶች የተጨነቁ ነበሩ። እነሱን እናቶች እረርተናል። ማለት በክፍያ የማይገለጽ እና እኔ በጣም ደስተኛ ነኝ። እግዚአብሔር ፈቅዶ በዛ ሰዓት ተገኝቼ ያችን ስራ በመስራቴ እኔ እግዚአብሔር ይመስገን ደስተኛ ነኝ። ምንም እንኳን የተሟላ የህክምና መስጫ ቁሳቁሶች ባይገኙም ነገር ግን እግዚአብሔር ስለረዳን ሁሉንም ተወጣ ነው በማለት ታክላለች። ያ በሰዓቱ ከባድ ነው። ማለት በምጥ ሰዓት የሚመጣ ነገር እጅግ በጣም ከባድ ነው። እናቀዋለን። እናት ሞታለች፣ ልጅ ሞታል፣ እናትም ልጅም ይሞታሉ። እና ያን ችግር ደግሞ ከፊት አስቀምጠህ የማይጨነቅ እናት የማይጨነቅ ቤተሰብ የለምና በሰዓቱ ያው ብዙ ያጋጠሙን ችግሮች አሉ። በተለይ ያው የማቴሪያል እጥረት አጋጥሞን ነበረ። መድኃኒት ግን ምን እንዲህ የግልም በማህበረ ቅዱሳንም ያሉ ሰዎች በጣም ብዙ እርዳታ ሲሰጡን ነበረ። ያው እቃ ብዙ እንትን አላል አልተጠቀምንም ስለለለን ማለት እና ባለን እቃ ግን ቢያንስ በሰዓቱ ያሉትን እናቶች ሰፖርት ማድረግ ችለናል። ይሄ ማለት እግዚአብሔር ረፍቶን እንጂ በእኛ ብቻ አይደለም። ማለት ብዙ እቃ ተሟልቶ ራሱ እናቶች ይሞቱ ነበረ። ግን በቃ በዛ በጭንቅ ሰዓት በዛ በመከራ ሰዓት እግዚአብሔር ረድቶ እናቶችን ማዳን ችለናልና እኔ እግዚአብሔር ይመስገን ነው የምለው። በእናቶች ላይ ሊደርስ የሚችለውን ስቃይ ባሰቡ ጊዜ ጨለማና ሊደርስብኝ የሚችለውን ችግር ሊኖር እንደሚችል እየታሰበኝ
በምጥ ምክንያት እንዳይሞቱ ታገልን በማለት ከ68 በላይ እናቶች ያዋለለችው ሲስተርስ ከዳር ታክላለች። አዎ ያ አንደኛ ነገር ስልክ ምንም ስለሌለ ሁሉም ቦታ ምን ሄደው በግር ሰው መጥቶ ጠርቶ ከቤት ወይ ጤና ጣቢያ ላይ ከተገኘ ካልሆነ በግር ነው በቃ ሁሉም ነገር ደሴ ከተማን እንግዲህ የዞርክ ነው እንትን የምትል እና ድንገት አሁን ለሊት ላይ ምንም ብትጠራ በግር ነው የትም ቦታ የምትሄደው እና እግዚአብሔር የተመሰገነ ይሁን በተቻለው መጠን እናቶችን ረርተናል። ችግሩ በጣም ብዙ ነው ማለት እንዲ ነው የማይባል ችግር አለ። ለሊት ስትወጣ ከባድ ነው። በዛ ላይ የእናቶቹ ጭንቀት ከባድ ነው። የምታገኘው መድኃኒት የለህም ማዋለጃ ቃ የለህም። ስለዚህ እናትን ዝም ብለህ ያያያት ጭንቁን እንትን ማለት ከባድ ነበርና ያው ግን እግዚአብሔር በቃ ፍቃዱ የሱ ፍቃድ ነው። ማለት ሰው እግዚአብሔር በሰጠን አቅም ትንሽ ሳንተናለን እንጂ እሱ በሰጠን ዕውቀት ትንሽ እንተናለን እንጂ ሙሉ በሙሉ ነው እግዚአብሔር አምላክ ነው ያዋለደልን እነዛን ሁሉ እናቶች ማለት ነው። እና እኔ ደስተኛ ነኝ በጣም። በሰዓቱ የነበረው ጭንቀት አንዳንዴ ሩቅ ሳንሄድ እኔም ቤት ነበር የኔም የወንድሜ ሚስት ነፍሰ ጡር ነበረችና ያን ጭንቀት በውጭ ሰው ሳይሆን በራሴም ሰው አይቻለውና ጭንቀቱ ከባድ። ስለዚህ የኔን እህት እመቤቴ ረድታት ስለወለደች ሰው ረድቷት እኔም ያንን ነገር ለማድረግ ዝግጁ ነኝ። በቃ እኔ ተነሳሁት እመቤቴ ማርያም እችን ትንሽ ዕውቀት ሰጣኝ እናትና ልጅን ማገናኘት ከቻልኩኝ ምንም ይምጣ ዝግጁ ነኝ ብያለሁ ለራሴ ማለት ነው። እና አባቶችም ይሄን ጥሪ ሲያቀርቡ በቃ በጣም ደስተኛ ሆኜ ነው እንትን ያልኩት። ማለት በቤተ ክርስቲያን ሰው ተጠርቶ ዝም ማለት የለበትም። የሃይማኖት አባቶች ከኛ በጣም በብዙ ነገር እኛን እንትን ማለት ስለሚችሉ እነሱ ጠርተውን ዝም ማለት የለብን። ስለዚህ የሚመጣውን መከራ ደግሞ ከአባቶች ጋር ሆኖ መጋፈጥ ያን ያህል የሚከብድ አልመሰለኝም። ስለዚህ አባቶችን ይዘን ማህበረ ቅዱሳንን ይዘን እኛም ለችግሩ ፊት ለፊት ሆነን ተጋፍጠናል። እመቤቴ ደግሞ ረድታናለች። የቤተ ክርስቲያን የሀገርና የሙያ ኃላፊነት በመወጣት በዓልን ማክበር የሚሰጠው ስሜት እጅግ የተለየ ነው ይላሉ። በጣም ልዩ ስሜት ነው ያለው። ምክንያቱም እንደሚታወቀው በዛ በተጨነቅንበት ሰዓት መቼ ይሆን የሚል ነው በቃ ምን አስበው የነበረው መቼ ነው ከዚህ የምንወጣው ከዚህ ነገር የምንወጣው። ሁሉም ነገር በቃ የተለመደ ህይወት አልነበረም። በቃ ባልተለመደ ህይወት ውስጥ ነው የገባ ነውና እስከ መቼ ነው ይሄ ነገር የሚለው ነገር ያስጨንቀን ነበር በጣም። እና ለተወሰኑ ቀናትም ቤት ዘግተን ከቤት ማንወጣባቸው ጊዜያት ነበሩና ከዛ ወጥተን አሁን ደግሞ ያ ሁሉ አልፎ በዓል የሚለውን ማሰብ መቻል በጣም ትልቅ ነገር ነው። የሚፈጥረውም ስሜት ልዩ ነገር ነው። ልዩ ስሜት አለው። ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን ይያልኩኝ። አሁን ለበዓል መዘጋጀት መቻል በጣም ልዩ ስሜት አለው። እንግዲህ ሁሉን ያዘጋጀው እግዚአብሔር ነው የሚለውን ስሜት በውስጤ አለ ማለት ነው። በጣም ደስ ይላል። ማለት እኔ እንደዚህ በዓልን እንደዚህ እናከብራለን ሁላ ብዬ አላሰብኩም። ማለት ችግሮች ከገፉ በዚሁ ከቀጠልን ከባድ ነበር። እግዚአብሔር አምላክ ግን ይሄ ጭንቀታችንን አይቶ ቀኑን አጭር ጊዜ አድርጎልናል። ስለዚህ የእናቶች የመከራ ጊዜ ትንሹናለች እና አሁን ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በማክበራችን ደግሞ ደስ ብሎናል። በጣም የተወለዱት ሕፃናት እያደጉ ነው። ምንም የሆነብን ነገር የለም። ስለዚህ እጅግ በጣም ደስተኛ ነን። ሌላው ማህበረ ቅዱሳን ካደረጋቸው መልካም ተሞክሮች መካከል
በአርአያነት ከመጠቀሱት የማህበሩ አባላት መካከል እጅጋየው አማረ ይጠቀሳሉ። የልዩ ፍላጎት መምህርት የሆኑት ወይዘሮዋ መስማት የማይችሉትና ሌሎችም ህመምተኞችን በመርዳት የችግሩን ጊዜ በምን አይነት መንገድ እንዳለፉት ያስረዳሉ። ወጦርነቱ ጊዜ በጣም ብዙ ፈታኝ ነገሮች ነበሩ። ያሳለፍነው መልካም ስራዎችን በመስራት ነው። ካባላቶቻችን ጋር ሆነን የተቸገሩ ሰዎችን በመርዳት በማብላት በማጠጣት የታመሙትን እንደዚሁ በማጽናናት የታመሙትን እያጎረስን እያበላን እያጠጣን ምግብ እያበሰልን እንደዚህ ያረግን በማህበሩ በተዋጣው ሳይሆን ህዝብ በማስተባበር ከውጭ አለማያኖችን በማስተባበር እንዲረዱን በማድረግ የተቸገሩ ሰዎችን እያበላን እያጠጣን ይሄንን ክፉ ጊዜ ልንሻገር ይችላል። አዎ ሰው እናስተባብራለን። የደሴ ከተማ ህዝብ በጣም ለጋስ ነው። የተቸገሩ ሰዎችን እየተረባረበ ነው የታመሙትን እያስተማመ የተቸገሩትን እየረዳ ነው ልንሻገር ይችላል። ማህበሩ የማህበር አባላቶቻችን ደግሞ እነሱም ይናላቸው እነሱም እንደኛው አብረው ከጎናችን ሆነው በማህበር በጎ አድራጎት ማህበር ሰብሰብ ብለን ስንሰራ ነው ክርም ነው። የጤና ባለሙያዎችም አሉ። እንደነዚህ አይነቶቹ ሰዎች ጋር አብረን ችግረኞችን በቃ በጦርነቱ የተጎዱትን ሁሉ የታመሙትን ሁሉ ስንረዳ ክርማና በቃ በእግዚአብሔር ቸርነት ነው ያንን የሰራነው። ህዝብን ከሰቀሳለን ችግረኞች አሉ በሽተኞች አሉ እንላለን። ህዝብ ይስማናል። እየተደራጀ በሰፈር እየተደራጀ እየተሰባሰበ ያዋጣ ያመጣል እና በስላለን እንመግባለን። እንደዚህ ያረግን ነው የከረም ነው። በነገራችን ላይ ደሴ የችግር ይመጣብናል ብለን አልጠበቅንም ነበር። ድንገት ነው ሁሉ። ግን ሰው ከዛችው ካለችው ሳይዘጋጅም ቢሆን ካለችው እርስ በርስ እየተረዳዳ ይወጣ። እግዚአብሔር በረከቱን በማውረዱ ማለት ነው። በዓል እንደውም ጦርነቱ የሚያበቃም አልመሰለኝ ነበር። በጣም ጨለማ ከመሆኑ የተነሳ ተስፋ ቆርጠን ነበር። እንደዚህ በዓልን እናከብራለን ብለንም በጭራሽ አልጠበቅንም። ግን በመድኃኒዓለም ቸርነት ይሄው በቅተናል። ለዚህ ይሄንን አሳይቶናል። ሃይቅና ቦሩ ሜዳ የሚገኙ ያብነት ተማሪዎች በጦርነት ወቅት የገጠማቸው ችግር ከባድ እንደነበር የሚታወስ ነው። ታዲያ ያለባቸውን ፈተና ተቋቁመው ትምርታቸውን እንዲቀጥሉ ጦርነቱን ቢቋቋሙ እንኳን የራቡ ጊዜ ፋታ የማይሰጥ በመሆኑ ያብነት ተማሪዎች ጉዳይ አስጨናቂ ነበር። ይህም በመሆኑ ለነሱ ለመدرس የተከፈለው ዋጋም በማህበረ ቅዱሳን ደሴ ማከል የቅዱሳት መካናት ተጠሪ የሆነው ዲያቆን አፈወርቅ ገብረስላሴ የነበረውን ሁኔታ እንዲህ ይገልጻል። በዋናነት ግን ጉባኤ ቤቶች ነበሩ። ካንዱ ከሰቃሴ ግባት አሰባስቦ ችግሩን መدرس ስለነበረ ከነሱም ያስጨንቀው የነበረው በዛችን በስምንት ቀን ውስጥ በእኛ ሳንገናኝ ባብዛኛው በተናጠል በመንንቀሳቀስበት ጊዜ ውስጥ የጉባኤ ቤቶች መረጃ እንደግልም በተለይ ደሴ ውስጥ ያሉትን በግር ስለመንንቀሳቀስ ሁለት ሶስት እንዲህ ይሆን መንንቀሳቀስ ነበር። አንድ ሆነን ስለምንፈራ በዛን ጊዜ ሁለት ሶስት ይሆን መንንቀሳቀስ ነበርና በአብዛኛው በዚህ አካባቢ ያሉትን የጉባኤ ቤቶች የአብነት ትምህርት ቤቶች መረጃ ይደርሰን ነበር። እንዲቆኑ ነከለ የተሰደዱ ነከለ ይመምራሉ ሚል በዋናነት ግን ሲያሳስበን የነበረው የጉባኤ ቤቶቹ ነበር። ትልቁን መረጃ ያገኘነው በ27 ሊቀሊቃውን ተካይቀ መተው የተማሪውን ሁኔታ ነገሩን። የተወሰነ ተማሪ ይዘው በደላንታ በኩል ሊሄዱ ሲሉ ከደላንታ አካባቢ መለሷቸው። በግራቸው 3 ቀን ሄደው ሲመጡም 3 ቀን ሲሄዱም 3 ቀን እሱን ስናይ በዋናነት የጉባኤ ቤቱን ችግር ለኛ መረጃ ደረሱን። ከኮሚቴው እሁድ በ27 ተገናኝተን እሁድ 28 ኮሚቴው ተቋቁሞ ጉባኤ ቤቶቹን እንዴት እንታደግ ያብነት መምህራንንና ያብነት ተማሪዎችን ቢያንስ ዝደሴ ውስጥ ያሉትን እንዴት እንንቀሳቀ እንዴት እናገኛቸው እንዴት እንደረስላቸው ብለን በአብዛኛው ስንሄድ ትልልቅ አባቶች ስኳር መድኃኒታቸው ተቆርጧል። ምግብ የላቸው ውሃ እንኳን የላቸው። እነዚህ ነገሮች ነበሩና በጣም ያሳዝኑ ነበር። በተለይ ደሴ የደብረ መድኃኒት መድኃኒዓለም ትልልቅ አባቶች ነበሩ። እኔ በአብዛኛው ዛሄር ነበርና እንትን ይሉን ነበር። ከዚህ በተጨማሪ ሊቀሊቃውንት ደግሞ የተማሪውን ሁኔታ ሲነግሩን በአብዛኛው ደቡብ ወሎ ውስጥ ያው አይገቡም የሚል ነበር ግምታችንና የተማሪዎች ዝግጅት ምንም አንድም ነገር የላቸው። በአብዛኛው የተፈጨች
ዶቄቷ እሷ ብቻ እንደውም ሊቀሊቃውን ተዛ ገለል አርገነ ሆዲ ጉኮ ኮሚቴው ላይ መተው ነበር አርብ ማነው ቀዳሜ ሊያገለግሉ እንደመጡ እዚሁ ደሴ መዳነት ደሴ በግራቸው መተው ነው መዳና ለምን ያከበሩትና እዚ ኮሚቴያችን እንትን ኮሚቴው ስብሰባ ሁድ ስንሰባሰብ በአጋጣሚ ሰቸውና ገኝተናቸው ነበር ባለሙያ ለመጥራት ሰቸውና ገኝተናቸው ነበርና ዶቄቲቱ እየጨመረችልን ዝም ብላለች እንጂ ምንም ነገር የለም አሉ ተማሪዎችም አብረው መተው ነበር ተማሪዎቹን እኔ ሳገኛቸው እንደውም ያለት ምንድነው በቃ አሁን ላይ ምንም ነገር የወጥ ነገር በተለይ አትገምተው ምናል የሽሮ ነገር በርበሬ እንደዚህ እንደዚህ ዘይት ምናምን አናቀም ያችን ብቻ እንጀራዋን እኛው ዝም ብለን እንደሆነ እያደረግናት ነው ያለነው እስከመቼ ጉዳው እንደሚቆይ ይሄ ችግሩ እስከመቼ እንደሚቆይ አናቀም ምን እንደምናደርጋ አናቀም አሉ ተማሪዎቹ ለመበታተን የመጨረሻው ቀን ያደረጉት ያሁን ኢየሱስ ሞዓ አመታዊ በዓል አክብረው እድል እንደምራቻቸው መበታተን ነበር በዚህ ወቅት ታዲያ ያልታሰበ አንድ ነገር ተከሰተ። ይኸውም ሳይጠበቅ በጦርነቱ ቀጠና ከባላት ያገኙትን 4.5 ኩንታል ሀይቅ ለሚገኙ ተማሪዎች ማድረስ በመቻላቸው የመበተኑ ጉዳይ ለጊዜው እንዲቆም ሆነ በማለት የነበረው ሁኔታ እንደዚህ አስታውሷል። ካባሉ ትናንትና ጸሎት ላይ ተገናኝተን ከሰበሰብናቸው ከሰበሰብናት ግባት ትንሽ ወደ 4.5 ኩንታል አካባቢ የምትደርስ ዘይትም ሩዝም ስንዴም አድርገን ይዘን መተናልና እስከዛ ጊዜው እስከሚወጣ እንዴት እንደሚያልቅ አናቅም ጊዜውና ጉባኤ ቤቱንና እዚህ ያለውን ገዳም አደረ የሚል መልእክት ተተላለፈ ይሄን ሲሰሙ የጉባኤ ተማሪዎቹ እነዛው ነበርኩኝና መልካቸው ነው ቀይራለ በእውነቱ ያው እንደውም አንድ ከደቀ መዛሙርት አንዱን ያወራን ነበር ሌሊት ቤተክርስቲያን አገልግሎት ገብተን ሳስብ የነበረው ቀኗን ነበር ሰዓት ያየው ነበር ብሎ ወነት ለመናገር በጣም ነበር እንትን ሲል የነበረው ልጅና ሌሊት ያከብር በቃ ዛሬ ለልንበተን ይሄው ሰዓት ድረስ ይያልኩኝ ያሰብኩ ነበር 26 ዛሬ ነው ባሉም ተከበረ አሁን መሄጃ ትራንስፖርት የሌላቸው ልጆች እዛ ሄደው ቤተሰብ ጋር መድረስ የማይችሉ ልጆች ምንድነው እናደርጋቸው ይያልኩኝ በቃ ባሉን ስናከብር ሌሊቱን እኔ ቁመቱን አልቆምኩትም ነበር ቁሜ ሳስብ የነበረው እሱ ነበርና ጧት ከማይከሉ ይሄንን ይዘን መተናል ትንሽ ይዘን መተናል ስትሉ በጣም ነው ይገረመኝ በቃ እግዚአብሔር እንዴት ምን አይነት ማይበር ነው ያቋቋመው ምን ለቤተክርስቲያኑና ለልጆቹ ምን አይነት ቸርነት ነው ያለው እግዚአብሔር ብዬ አስተውካሉ ያሰባሰብነውን ቀለብ አቀብለን ስንመለስ የነበረው ሁኔታ እጅግ ከባድ ነበር ከዚህና ከዚያ ጥይት ይወረወራል እኛ ግን በዝማሬ በጦሩ መካከለ አለፍን በማለት ይናገራል ጦርነት ነበር ከዚህ የሚመለሰው አለ ከላይ የሚጣለው በድሮን ስንሄድ በቃ ዝም ብለን ያው እግዚአብሔርን ቃል እየዘመርን ስለነበረ እንጂ በጣም ከባድ ነበርና ሁሉ ቀረበዛ በወቅታዊ በጦርነቱ ምክንያት መኪናዎቹ እኛን ማንሳት አልቻሉም ስለዚህ ያቺን አንድ መኪና በቃ እንዴት መከፋፈል ነው የቀረን እዛው እንደነቀር ደግሞ አሁንም ስጋት ነው እዛ ቦታ ላይ የሚሆን እንደውም የደብሮ የገዳሙ አበምኔት በቃ በጣም ተጨንቀው ነበር እንዴት ብላችሁ ነው የምትሄዱት ወይ ባልመጣችሁ የኛ እንደስታስና እናንተ እንዴት ብላችሁ ነው የምትደርሱት ይሉ ነበር አረ አባታችንኛ ችግር የለውም አል መኪናዋን ግን ዞሮ ዞሮ ሌላ አማራጭ ስላልነበረን አንድ ሁለት ወንድሞች እስከ ሀይቅ በግር እንሄድ ብለው በግር ሄዱ አልቻሉም ነበር ምክንያቱም መኪናዋን ከውስጥም ከላይ ሞላናት ስለዚህ አንድ ሁለት ወንድሞች ሀይቅ ድረስ እንሄድና ሌላ አማራጭ እንፈጥራለን አሉ። ስንመጣ ግን የገጠመን ሀይቅ ከተማው ስንደርስ በጣም ተራብሾ ነበር። ያው እኛ እየዘመርንና ነጠላ ለብሰን ስለነበር እንጂ መኪናዋንም አቆሙ የማለት እንትን ነበረ ወደ ሌላ እንትኗን ለማለት ያው የቤተ ክርስቲያን አገልግሎት ነው ስንላቸው ብቻ ነውና ሀይቅ ከተማዋ ላይ እንደደረስ ድሮኗ ተጥላ ታንክ መጣ መኪና ይነዳል። መንገዱ ላይ ያው መኪናዋ እየነደደች ነው እዛ ላይ እኛ አሁን ተቸገር እንዳንቆ ያሁንም እሱ ሊቀጥል ይችላል እነሱም ተወሰነ ሰው እንቁ የተወሰነ ሰው እንሂድ ሁለቱ ነገሮች አስቸገሩ ፊት ለፊታችን ላይ መኪናዋ እየነደደች ነው ግማሹ ሰው እዛው ያለው ሀይቁ ከተማ አረባካችሁ በእግዚአብሔር አትሂዱ ቆዩ ይላል እኛ ደግሞ ቆይተንስ ምንድነው ለውጡ እግዚአብሔር አለ በእግዚአብሔር መቼም የታወቀ ነው በችግር ጊዜ በወጀብ መካከል መንገድ አለው አል ላይም ያለነው ውስጥም ያለነው ዝም ብለን እንደለ አልተቀነስንም እንኳን መኪናዋን ይዘናት ሁላችንም ዝም ብለን ወጣን እየዘመርን ዝም ብለን ሄድን በቃ የሆነውን ነገር እግዚአብሔር በዝማሬ ያሳልፈናል ብለን እየዘመርን ተከተል ቤተክርስቲያን ሰው በመትፈልግበት ጊዜ ሰው ሆኖ መገኘት ከሁሉ በላይ የሚያስመሰግንና የሚያስደስት ነውና ሰው ሆነን እንገኝ በማለት መልእክታቸውን ያስተላልፋሉ
እነሳ የሚፈልገው ነገር እንዲሰመርበት የሚፈልገው ነገር የጤናው ዘርፍ በራሱ ስርዓቱ በአንድ አንድ በዘመቻ ስራዎች በተለያየ አጋጣሚዎች ብቻ ሳይሆን የጤናውን ዘርፍ ሴቶችም ለነላቸው ግቦችም ሆነ ማንኛውንም የጤናውን ዘርፍ እንቅስቃሴና ስልታዊ እቅዱን ለማሳካት የሃይማኖት ተቋማትን በቃ በዘላቂነት ቢጠቀም ብዙ ነገሮችን ማሳካት ይችላልና ይሄ እንደ መልእክት ማስተላልፈው ነው። አባቶች እንዲያዙን ሳይሆን ሰው ለመሆን ሰው ለመርዳት ሰው መሆን በቂ ነው። ስለዚህ ያን ነገር ሰው በመሆናችን በምንም ጨለማ ቢሆን ሰውን መርዳት መቻል አለብን። በቃ እግዚአብሔር ፈቅዶ ያችን ለት ሰው እንድንረዳ ካዘጋጀን የትም ቦታ ሆነን ሰው እረርተን ችግር ቢመጣ ያ የረዳነው ነገር ያ የረዳነው ሰው ትልቅ እርካታ ሊሆነን ይችላልና ሰው ለመርዳት ሰው መሆን በቂ ነው የሚለው መልእክት ማስተላለፍ ፈልጋለሁ። ባሉ በተመለከተ ያሁኑን ባል እኔ የሆነት ለመናገር ለኔ የመጀመሪያ ልደት ነው። ባሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ልደቱ ብለን ስናከብር በተለምዶ ነው እስካሁን ያው እስከ ችግርን ስላላየነው እኛ በታሪክ ነው ችግርን የምናየውና እንኳን አደረሳችሁ የሚለው ራሱ ያሁኑ እንኳን አደረሳችሁና ከዚህ በፊት ምናከብረው ባል እንኳን አደረሳችሁ ለኔ ለዩነት አለና የመጀመሪያው ለኛ ለኔ በተለይ እንደዚህ በቅዱሳት መካናትም እንዳብነት ተማሪም ከመናደርገው እንቅስቃሴ ልደት ነው። በርግጥ ደስታ ሙሉ ደስታ የሚያስማ ባል አይደለም። አሁን የተለዩ ጓደኞቻችን አሉ። ጉባኤ ቤቱም ቢሆን ገና ወደፊት ያልተረጋጋ ሁኔታ ነው ያለው። ቅድም ያልኩህ የወጥ እህሎች ግባቶች እስካሁን አያውቁ የጉባኤ ቤቶች ሁለቱም ጉባኤ ቤቶች አሁን የሄደችውን እህል ዳቦ እየጋገሩ ነው የሚበሉት። በቅርብም ሄደን ነበረ እያየን ሁለቱንም ጉባኤ ቤት የአዳሪ ትምህርት ቤቱንም አራቱ ጉባኤንም እያየነው ነበርና አሁን ይህን ልደትን ሲያከብሩ ባልተሟላ ነገር ነው። ምክንያቱም የመጀመሪያ የእንጀራ ግባት አልቋል። አሁን ያለው ዶቄት ነገር ነው፣ በዳቦ ነው የሚያከብሩት እና ግማሹ ፓርትህ ግማሹ የቤተ ክርስቲያን አካል በዳቦ ነው የሚያከብረው ባሉን፣ እኛ ደግሞ እግዚአብሔር ይመስገን ብለን ባሉን ቤት ባፈራው እናከብራለን። እና ሁለት ነገር ይሰማሃል፣ ደስታም ሀዘንም። ያ ሁሉ ጭንቅ አልፎ እንደዚህ እናከብረዋለን ብለን ሳናስብ በቤተ ክርስቲያን ሁሉም አንድ ሆኖ አንድ ሀሳብ ኑሮት ማክበራችን እና እንኳን አደረሳችሁ ብለን ይህን መልእክት ማስተላለፋችን ትልቅ ደስታ ነው። እንደገና ደግሞ እነሱ በችግር ላይ አሁንም ችግሩ በደንብ መቶ በመቶ ሳይቀረፍ በችግር ላይ እያሉ በችግርና በደስታ መካከል በሀዘንና በደስታ መካከል ማክበራቸው ትንሽ ሙሉ ደስታ አይፈጥርልህም እና ሁለት ነገር ነው። ሙሉ ደስታ የማይፈጥር ሙሉ ሀዘንም አይደለም። ግን ለሁሉም ሰው እንኳን አደረሳችሁ ስንል በእውነት በእኛ ልክ ሁሉም ሰው ይሰማው አይሰማው አይታወቅም። እኔም ያን ያህል እንጃ። ግን ለእኔ የዘንድሮ ልደት ይህ የመጀመሪያው ልደቴ ነው። በቃ ውልደት እኔ ተወልጃለሁ። በቃ ይህንም ማየቱ አንተ አትገልጸውም፣ ግን ውስጥ የሆነ ነገር አለ። እሱን አይተህ ለሰው እንኳን አደረሳችሁ ስትል ለጉባኤ ቤቶችም አሁን ቀጣይ እንዴት ይሁን ምን ይሁን ብለህ ሀሳብ ስትሰጥ አብረህ አብቸው ስትቆም አብረህ ስታገለግል በዛ ላይ ባል ስታከብር ደስ ይላል እና የሚሰማኝ ሁለቱ ነገር ነው። ግማሽ ደስታ ግማሽ ሀዘን ነው። ሙሉ በሙሉ ቢቀረፍ ኖሮ ግን ደስታችን ሙሉ ይሆን ነበር። ግን ወንድሞቻችን እንደኛ ባለማክበራቸውና ገና ችግሩ ሙሉ ለሙሉ ባለመቀረፉ ትንሽ ሀሳብ ይፈጥራል። በዛ ላይ ደግሞ ለአገልግሎት ወጥተው እንደዚህ የተጎዱ የቀሩ እስካሁን ደግሞ ታስረው ያልተፈቱ ወንድሞች አሉና እነሱን አይተን ስናከብረው ደስታው ሙሉ እንዳይሆን ያደርገዋል። ኦልሞስት ግን እግዚአብሔር ይመስገን፣ ክብሩ ይመስገን በጨለማ መካከል አሳልፎ እስከዚህ ደረሰን አብረን ችግሩን እንድንጋፈጥ ያደረገን አምላካችን የተመሰገነ ይሁን የሚል መልእክት የሚል ስሜት ነው ያለኝ። ከዚህ ጦርነት ተርፈን ይሄንን ለማክበር ስላበቃን ሁሉም ሰው በዓልን ከሌላቸው ከተቸገሩ ጋር አብሮ በመካፈል ቢያሳልፍ ጥሩ ነው። ያው በሕይወት የሌሉትንም እንግዲህ ማሰብ ነው፣ ነፍሳቸውን ይማር እያሉ በጸሎት ማሰብ ነው። ወደፊት በቃ ተካፍሎ በዓሉን አብሮ እንዲውል ማድረግ ነው የኔ ሀሳብ።
ነው ነገር